በመሃል አዲስ አበባ የተጀመረው ከተማውን ወደ ላቀ ከፍታ የሚያሸጋግር የልማት ስራ እየተከናወነ ሲሆን በቅርቡ ተመርቆ አገልግሎት መስጠት የጀመረው የአድዋ ድል መታሰቢያ ለዚሁ ትልቁ ማሳያ ነው። ከዚሁ ልማት ጋር ተያይዞ ታዲያ በእጅጉ ባረጁና ባፈጁ የፒያሳ አካባቢ መኖሪያ መንደሮች ያሉ ነዋሪዎችን ወደ ሌሎች አካባቢዎች በፈቃደኝነት የማዛወር ስራው እየተሰራ ይገኛል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ላፍቶ አካባቢ በተገነቡ ዘመናዊ ህንፃዎች እጣ ደርሷቸው ቁልፍ ሲረከቡ ያገኘናቸው የመንግስት ቤት ተከራዮች የከተማ አስተዳደሩ እያከናወናቸው ባሉ ህብረተሰቡን ያማከለ የመልሶ ማልማት ስራዎች ደስተኛ መሆናቸውን በመግለጽ የከተማ አስተዳደሩን አመስግነዋል። ላፍቶ ይባል ቦታ ነው። አይቼ አላቅም፣ ሰፈሩም አላቀውም። ይኸው አሁን እግዚአብሔር ይመስገን በቤቱ የተነሳ ሰፈሩን አይቻለሁ። ያማረ ቤት ነው። ያማረ እድሜ ይስጣችሁ፣ ጤና ይስጣችሁ። ልጆቼ እግዚአብሔር ያክብራችሁ፣ ፈጣሪ አምላክ ይባርካችሁ። በጣም በጣም እውነት ደካማ ነው ወጣት ነው ሳትሉ ስለተባበራችሁን ፈጣሪ አምላክ አብዝተው ጤናችሁን እድሜያችሁን አርዝመው። እዛ ቦታ ላይ የነበርኩት በጣም አስቀያሚ ቦታ ነበረ። በጣም አስቀያሚ ሽንት ቤት ነው ከጎኔ የነበረው። አሁን እግዚአብሔር ይመስገን ቆንጆ ቤት ሰጥቶኛል። ልገባ እየተዘጋጀው ነው። በጣም ነው ደስ ያለኝ። በእርግጥ ከአንዱ ቦታ ወደ አዲስ ቦታ መምጣት ትንሽ ሊጨንቅ ይችላል፣ ግን ያው ይለመዳል። ግን በጣም ደስ ይላል። ቤቱም አካባቢውም ሁኔታውም በጣም ነው ደስ የሚለው። እኛ እንደዚህ አላሰብንም ነበረ። በጣም ጥሩ ነው። በቃ ማለት የተሻለ ሁኔታ ላይ ነው የገባ ነው። በጣም ጥሩ ነው። የክብርት ከንቲባ አዳነች አቤቤ በዚህ አጋጣሚ በጣም አመሰግናቸዋለሁ። ምክንያቱም በቃ ለድሃው ህብረተሰብ፣ ለአብዛኛውን ጊዜ ለቀበሌ ቤት ነዋሪዎች በጣም ጥሩ ስራ ነው የሰሩት። ምክንያቱም ዳግመኛ መልሶ ማልማት እንዳይሰራ የተሰራው ስራ በጣም ደስ ብሎኛል። ከነበሩበት ቀዬ ተነስተው አሁን እየገቡበት ያለው መንደር ዘመናዊ ከመሆኑን ባሻገር ቀድመው በጉርብትና አብረው የኖሩ ማህበረሰቦች ሳይነጣጠሉ ወደ አንድ ያሰባሰበ መሆኑ ልዩ እንደሚያደርገው የሚገልጹት ነዋሪዎቹ ማህበራዊ ህይወታቸው በአዲሱ ሰፈርም እንደሞቀ እንደሚቀጥልና እነሱም አካባቢያቸውን በማልማት የየድርሻቸውን ኃላፊነት እንደሚወጡ ተናግረዋል። ደስ ነው የሚለው። ሳንለያይ ሳንለቃቀስ አንድ ላይ መሆናችንን በጣም ደስ ይለኛል። አካባቢያችንን እናለማለን። ተንግዲህ ወዲያ ያው እንዳየው ነው። መንገዱ ምንም ገና ነው። ስለዚህ ልማቱም እንዲቀጥልልን ነው እኛ የምንፈልገው። አንዳንድ ብሎክ ነው ምንለያየው እንጂ ለማህበራዊ ኑሮ በጣም ጥሩ ነው ያደረገችን። ማህበራዊ ኑሮ በጣም ደስተኞች ነን። ሰፈሩም ግፋ ቢል ገና ነው ቢባልም ያው እኛም እየሰራን ሰፈራችን እንደ ፒያሳ ሰርተን እናለመዋለን። እኛው እዛው ስራ እግዚአብሔር ካለ ካደራጁን ከተደራጀን ለመስራት እንሞክራለን። ምክንያቱም እዛም ሰርተን ነው የምንኖረው፣ እዚህም እንሰራለን። ያው የእኛ ምንድነው መንቃት ነው የሚያስፈልገን። የንፋስ ስልክ ላፍቶ ክፍለ ከተማ ቤቶች ልማት ጽህፈት ቤት ኃላፊ አቶ አስፋው ፋራ እየተላለፉ ያሉት የጋራ መኖሪያ ቤቶቹ መሰረተ ልማታቸው በአግባቡ የተሟሉላቸው መሆኑን በመግለጽ ቤቶቹ ለተላለፉላቸው 300 አባወራዎችም ቁልፍ እየተሰጠ እንደሆነ አስረድተዋል። አጠቃላይ የተሰጠን ቤት ቁልፍ የተረከበ ነው። 300 ቤቶች ቁልፍ ተረክበናል። እሱን ተረክበን ከአራዳ ክፍለ ከተማ የተነሱ ሰዎች ተረክበን እየሰጠን ያለንበት ሁኔታዎች አሉ። ትላንት ጀምረን እስከ ዛሬ እየሰጠን ያለንበት ሁኔታዎች አለ። ጥሩ ሁኔታ እያስተናገደን ያለንበት እዚህ አካባቢ እንደምታዩት የተሻለ ሳይት ነው ያለው። ብዙ መሰረተ ልማት ያለቀበት ጥሩ ምቹ የሆነ አካባቢ እንደሆነ ነው የሚያሳየው እና ወረዳ 12 አካባቢ እያስተላለፈን ያለንበት ሁኔታዎች ነው ያለው። ቀጣይም የሚያስቸግራቸው ነገሮች ካሉ፣ ጥያቄ የሚያነሱት ነገር ካለ በቅርበት እያስተናገደን ምላሽ የምንሰጥበት ሁኔታዎች አሉ። የሚያስፈልጋቸው ነገሮችም አስተዳደሩ ማሟላት ያለበት ነገሮችም እያሟላ መሄድበት ሁኔታዎች አሉ። የልማት ተነሺዎቹ ቀድሞ የነበሩበት ሁኔታ የቀበሌ ቤት ተከራይተው ይኖሩ የነበሩ ሲሆን አሁን የተሰጧቸው ቤቶችም በመንግስት የሚተዳደሩ የኪራይ ቤቶች እንደሆኑ ከክፍለ ከተማው ቤቶች ልማት ጽህፈት ቤት ያገኘነው መረጃ ያመለክታል።